ጤና ይስጥልን ተመልካቾቻችን፣ እንዴት ውላችኋል? ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜና ወጃችን ተጀምሯል። አበይት ጉዳዮቹን እናስቀድማለን። የታላቁ የህዳሴ ግድብ የጥራት ችግር የነበረበት የብረታ ብረት ስራ በድጋሚ በጥራት እየተሰራ እንደሆነ ተገለጸ። በደሴ ከተማ በተደጋጋሚ የሚከሰተው የመሬት መንሸራተት ለከፍተኛ አደጋ እያጋለጣቸው መሆኑን ነዋሪዎች ገለጹ። ከውጪ በሶማሊያ በጸጥታና ደህንነት ዘርፍ እየተከናወነ ያለው ዝግጅት በመልካም ሁኔታ ላይ እንደሚገኝ ተነገረ። የሚሉት አበይት ጉዳዮቻችን ናቸው። ተመልካቾቻችን እስከ ቀኑ 8 ሰዓት ድረስ በሚዘልቀው የኢቲቪ 4 ማዕዘን ዜና ወጃችን አብሮነታችሁን ጠይቀናል። ሮዛ መኮንን ነኝ። የታላቁ የህዳሴ ግድብ በተያዘለት ጊዜ እንዳይጠናቀቅ ምክንያት ሆኖ እንደነበረ የተነገረው የብረታ ብረት ስራ በድጋሚ በጥራት እየተሰራ እንደሆነ ተገለጸ። ግድቡ እንደ አዲስ የተዋቀረው የፕሮጀክት አስተዳደር ክፍል ከጣሊያንና ከፈረንሳይ አማካሪ መሐንዲሶች ጋር በተያዘለት ጊዜ እንዲጠናቀቅ በትኩረት እየሰሩ ነው ተብሏል። ቶማስ ኃይሉ። ኢትዮጵያውያን ላለፉት 9 ዓመታት በተስፋና በጉጉት ማለቁን ሲጠባበቁት የነበረው የታላቁ ህዳሴ ግድብ አሁን ላይ በ3 ምዕራፎችና በ8 ኮንትራክተሮች በተያዘለት የጊዜ ሰሌዳ መሰረት ይጠናቀቅ ዘንድ እየተሰራ ነው። ይህ ደግሞ ከዚህ ቀደም በጊዜና በጥራት ከመስራት አንጻር የነበሩ ክፍተቶችን በማስተካከል እየተከወነ እንደሆነ የግድቡ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል። ፕሮጀክቱ ቻሌንጅ የተባለው ትልቁ በተያዘለት ጊዜ ባለመጠናቀቅ በታቀደ ኳሊቲ ባለመሰራት ነበር። አሁን ይሄ ያው መንግስት በወሰደ እርምጃ ተስተካክሎ እየተሰራ ነው። በዚህ ፕሮጀክት ላይ ትልቅ ስራውን ወደ ኋላ ያጓተተው የኤሌክትሮሜካኒካልና የሃይድሮሊክ ስቲል ስትራክቸር ስራዎች ናቸው። የሃይድሮሊክ ስቲል ስትራክቸሩ ስራ በተመለከተ በሁለት ከፍለ ነው፣ ከቅድመ ኃይል ማመንጫ ጋር የተገናኘ እንደዚሁም ቦቶም አውትሌት የምንልና ለውሃ መጥለፊያ የተጠቀምንበት ከልቨርት ስራን ለአንድ ኮንትራክተር ነው የሰጠ ነው። ግድቡ ካሉት 13 የኤሌክትሪክ ኃይል የሚያመነጩ ተርባይኖች መካከል ሁለቱ በቀጣይ ዓመት እንዲያመርቱና በአጠቃላይ በ2015 ዓ.ም ደግሞ ግድቡ ሙሉ ለሙሉ እንዲያመነጭ እየተሰራም እንደሆነ ኢንጂነር ክፍሌ ነግረውናል። እንግዲህ እንደ ትልቅ ተግዳሮት የምናየው በፕሮጀክቱ ላይ ብዙ ኮንትራቶች ናቸው። እነዚህን ኮንትራቶች አቀናጅቶ መስራት ነው። ለዚህም የፕሮጀክት ቢሮ ራሱን አጠናክሮ እየተሰራ ነው። ከዛም ውጪ በዓለም ላይ የታወቁ ኮንሰልታንቶች የጣሊያንና የፈረንሳይ ጥምር ኮንሰልታንት አለን፣ አማካሪ መሀንዲስ። እነዚህም ያሉትን ሁኔታዎች እየተከታተሉ ጥራቱን እያስጠበቁ በሰዓቱ ነው ወይ በተሰጠው ስኬጁል መሰረት ዴሊቨሪ እያደረጉ ነው እየሰሩ ነው የሚለውም በከፍተኛ ሁኔታ እየታየ ነው። እና አሁን የተያዘው እቅድ በ2013 ዓ.ም ሁለቱን ተርባይን ጀነሬተሮች በመጠቀም ኃይል ማመንጫ ነው። ፕሮጀክቱን ሙሉ ለሙሉ በ2015 ለማጠናቀቅ ታስቦ እየተሰራ ነው። እና አጠቃላይ የፕሮጀክቱ ፕሮግረስ ዛሬ ላይ ወደ 71.6 ነው። አሁን ላይ ግድቡ እየገጠሙት ያሉ ተግዳሮቶች ተፈተው በተያዘለት የጊዜ ሰሌዳ መሰረት ይጠናቀቅ ዘንድ እየተሰራ እንደሆነ የግድቡ አማካሪ መሀንዲስ አሌክሳንደር ፓርማ ተናግሯል። በመጀመሪያ የጊዜ ጉዳይ ችግር ነበረ። እንደሚታወቀው ፕሮጀክቱ በተያዘለት ጊዜ አልተጠናቀቀም። ይህንን ክፍተት ለመቅረፍ በተቻለ መጠን እየሰራን ነው። ከቴክኒክ አንጻር ደግሞ አሁን ላይ ሁሉም ከዲዛይን ጋር የነበሩ ችግሮች ተፈተዋል። ከዚህ በኋላ በቴክኒክ ጉዳይ ላይ ጥያቄ አይነሳም። የገባነውን ቃል በመተግበር ውጤቱን በአጭር ጊዜ እናሳያለን። ኢትዮጵያውያን በባለቤትነት ከእውቀት እስከ የገንዘብ ድጋፍ እያደረጉለት ያለው ግድብ አሁን ላይ የመላው ሕዝቦች ተምሳሌት እንደሆነም ኢንጂነር ክፍሌ ተናግረዋል። ይሄ ግድብ የሁላችንም ምልክታችንና አይከናችን ይሆናል። ይሄ ግድብ ትልቁ ነገር ምንድን ነው? ኢትዮጵያ ለብዙ ዘመናት የእኛ ውሃችን ነዳጃችን ነው። ስለዚህ ውሃችንን ነው ወደ ኤሌክትሪክ ቀይረን ኃይል የምናመነጨው። ሌሎች ሀገሮች ሰፊ ነዳጅ ሊኖረው ይችላል። እግዚአብሔር ደግሞ እኛን በውሃ ባርኮናል። ይሄ ውሃችንን ገድበን ለኤሌክትሪክ ማዋል ግዴታችንም መብታችንም ይመስለኛል። ለኢቲቪ ቶማስ ኃይሉ ከታላቁ ህዳሴ ግድብ ጉባ።
የአምቦ ከተማና አካባቢዋ ነዋሪዎች በታላቁ የህዳሴ ግድብ ጉዳይ እየተስተዋሉ ያሉ የውጭ ጣልቃ ገብነቶችን አጥብቀው እንደሚቃወሙ አስታወቁ። በሀገሪቱ መንግስትና የህዝብ ሀብት የተጀመረውን የግድቡን ግንባታ በመደገፍ እስኪጠናቀቅ ድረስ የድርሻቸውን ለመወጣት ዝግጁ እንደሆኑ ነዋሪዎቹ አስተያየቶቻቸውን ሰጥተዋል። አስተያየቶቹን የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው ያሰባሰበው። እንደሚከተል ይቀርባል። ስለ ሀገር ክብር ማለት ነው አባይ ማለት። ስለዚህ አባይ የኛ ነው፣ ይመለከተናል፣ የማናችንም ነው። አባይን ማንም ቢነካብን እነሱ በአባይ ላይ በአባይ ጥቅም አይደል እነሱ ከዛ ከሚያገኙት ጥቅም አይደል እንትን ያለው። ኢትዮጵያም እኩል ተጠቃሚ መሆን አለበት። የራሷ ወንዝ ነው። ማንኛውም በአባይ ፈሰስ ስር ያሉ ማናቸውም ተጠቃሚ ሀገራት፣ ማናቸውም አባይን የሚጠቀሙት ሀገራት ኢኳሊ መጠቀም አለባቸው። የአንዱን መብት የአንዱን ተጠቃሚነት በማይጎዳ መልኩ ሁሉም መጠቀም አለበት። ኢትዮጵያም ከዛ ውጭ አይደለች። በግድባችንና በሀገራችን ውሃ ላይ አንደራደርም። ይሄ ግልጽ የሆነ ነገር ነው። ስለዚህ ያለውን የተጀመረውን ነገር ማስቀጠል ብቻ ላይ ያለብን ህዝቡም የሆነ ሁላችንም ተባብረን መልስ መስጠት አለብን ለዚህ ሁኔታ ማለት ነው። ይሄ አባይ ደግሞ የምፈልገው ገንዘብ ከሆነ በገንዘብ በድጋፍ የኢትዮጵያ ህዝብ በሙሉ ከጎኑ ቆመን የጀመርነውን እንጨርሳለን እንዳልነው የጀመርነውን አሁንም እንጨርሰዋለን። ከዛ አንጻር የሚያስፈልገውን በሙሉ ገንዘብ በሚያስፈልገው አቅጣጫ ገንዘባችንን እያዋጣን እንሰራለን። ከዛ አልፎ የመጨረሻ ደረጃ ላይ የህይወት መስዋዕትንም ያስፈልግ ከሆነ ህይወታችንንም ቢሆን መስዋዕት አድርገን የአባይን ግድብ ከግብ እናደርሳለን ብዬ አስባለሁ። እኛ ተጠቅመን የተቀሩት ሀገራትም ይጠቀሙ እንጂ ለብቻችን እንጠቀም አላልንም። ስለዚህ አሁንም ቢሆን ይሄ ግድብ እንደጀመርነው ጨርሰን ከግብ አደርሰን ውጤቱን እናያለን ብዬ ነው ተስፋ ማድረገው። ባለን አቅም ከመሪያችን ጎን ሆነን ስለ ህዳሴ ግድባችንን ላለማስደፈር እንሰራለን። እኛም ደግሞ ጥረት እናደርጋለን ባለን አቅም። አሁን ለምሳሌ ሚሴጆች ላይ ምናምን ከዚህም በፊትም ቢሆን ብርም አዋጥተናል፣ አሁንም ቢሆን እናዋጣለን። ነገም ከጎኑ ነኝ። በብሬም በሐሳቤም በመጣ ሁሉ እቀበላለሁ። ይሄ ያገሬ ታሪክ ነው። ይሄ ድህነቴን የምፈቀበት ነው። ሽማግሌው አረጋግጦ ሳትቀር ነው አስተዋጽኦ ያደረገው። የሁሉም ሰው አሻራ አለበት። የማንነታችን አሻራ ነው። ገንዘብ በማውጣት በማቴሪያል በእውቀት በሁሉ ነገር አባይ ግድብን ፍጻሜውን ልናሳይ ይገባናል እኛ። የተለያየ ፖለቲካዊ ልዩነት ሊኖረን ይችላል። በዚህ በሀገራዊ ጉዳይ ላይ ግን ምንም ሊያለያየን የሚችል ጉዳይ የለም። የኢቲቪ አራት ማዕዘን ዜናችን እንደቀጠለ ነው። የጋራ ራዕይና ግብ ለአማራ ሕዝብ ዘለቄታዊ አንድነትና ሁለንተናዊ ስኬት በሚል መሪ ሀሳብ ጉባኤ አማራ በባህር ዳር መካሄድ ጀመረ። ከዛሬ ጀምሮ ለሁለት ቀናት የሚቆየው ጉባኤ በአማራ ህዝብ ጉዳዮች ዙሪያ የጋራ መግባባት ላይ ለመድረስ እንደሚያስችል ይጠበቃል። ውይይቱን ያስተባበሩት የአማራ ክልል የምሁራን መማክርት ጉባኤ፣ የአማራ ክልል መንግስት፣ የአማራ ክልል ብልጽግና ፓርቲ ጽህፈት ቤት፣ የአማራ ብሔራዊ ንቅናቄ አብን፣ የአማራ ማህበራዊ ራዕይ አማራ ግንባርና የማህበረሰብ ተወካዮች ናቸው። በጉባኤው ምሁራን፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የኪነ ጥበብ ባለሙያዎች፣ ከሀገር ውስጥና ከውጭ የተጋበዙ ታዳሚዎች ተገኝተዋል።
በአፋር ክልል በስድስት ወራት ውስጥ የሚጠናቀቅ ኢንዱስትሪ ፓርክ ለመጀመር ዝግጅት መጠናቀቁን የክልሉ ርዕሰ መስተዳድር አቶ አወል አርባ ገለጹ። ርዕሰ መስተዳድሩ በተገኙበት በኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ በወይዘሪት ለሊሴነም የሚመራ ቡድን ከክልሉ ከፍተኛ አመራር አካላት ጋር የኢንዱስትሪ ፓርኩ የሚጀመርበትን ቦታ ጎብኝተዋል። አቶ አወል አርባ የሰመራ ኢንዱስትሪ ፓርክ ከዚህ በፊት በጠቅላይ ሚኒስትር አብይ አህመድ የመሰረት ድንጋይ ተቀመጠለት ሲሆን የክልሉ ሕዝብ ጥያቄ በመሆኑ ዛሬ ላይ በርካታ ሂደቶችን አልፎ የግንባታ ስራውን ለመጀመር ዝግጅቱ ተጠናቋል ብለዋል። ዶክተር አብይ አህመድ የፌዴሪ ጠቅላይ ሚኒስትር ለሰመራ ኢንዱስትሪ ፓርክ መሰረት ድንጋይ ያስቀመጡበት ቦታ ላይ ነው ያለነው። አሁን መሰረት ድንጋይ ከተቀመጠበት ጊዜ ጀምሮ የህዝቡ ጥያቄ በተደጋጋሚ ሲነሳበት የነበረ ሁኔታ ነው የነበረው። ያ ሁሉ ፕሮሰስ አልፎ የጨረታ ሂደት ሁሉም ፕሮሰስ አልቆ የኢትዮጵያ ኢንዱስትሪ ልማት ኮርፖሬሽን ዋና ዳይሬክተሯ እኛ ጋር ነው በአሁኑ ሰዓት ከነ ቲሙ። ስለዚህ አሁን ኮንሳልታንቱም ኮንትራክተሩ ተመርጦ ወደ ስራ መገባት ነው። በተጨማሪም ርዕሰ መስተዳድሩ የኢንዱስትሪ ፓርኩ በተያዘለት የስድስት ወራት ጊዜ ውስጥ እንዲጠናቀቅ የአካባቢውን ሰላም መጠበቅም ይገባል ብለዋል። በእኛ ደረጃ ሌት ቀን ይህን ስራ በስድስት ወር የሚጠናቀቅ ፕሮጀክት ነው። ይህንም በስድስት ወር እንዲጠናቀቅ ደግሞ በዋናነት ፕሮጀክቱ የሰላም ፕሮጀክትን ሰላምና ደህንነት መጠበቅ ነው። የኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ ወይዘሪት ለሊሴ ነሜ የሰመራ ኢንዱስትሪ ፓርክ በቀጣይ ሳምንት ለመጀመር አጠቃላይ የዝግጅት ምዕራፍ መጠናቀቁን ገልጸው ወደ ስራ ሲገባም የክልሉን ሕዝብ ተጠቃሚ እንደሚያደርግ ነው የተናገሩት። ውጤታማ በሚሆን መልኩ በአጭር ጊዜ ውስጥ በዚሁ አመት ውስጥ ተጠናቆ ለማስመረቅ ሰፊ ስራዎችን እየሰራ ነው የምንገኘው። በአጭር ጊዜ ውስጥ እስከ 300 በላይ የሚጠጉ የስራ እድሎችን ለመፍጠር በኮንስትራክሽን ሂደት ውስጥ ከዛ ደግሞ ወደ ስራ ሲገባ ደግሞ እየጨመረ የሚመጣ ይሆናል። በደሴ ከተማ በተደጋጋሚ የሚከሰተው የመሬት መንሸራተት ለከፍተኛ አደጋ እያጋለጣቸው መሆኑን ነዋሪዎች ገለጹ። ችግሩ መፍትሄ እንዲሰጠው ለሚመለከተው አካል ተደጋጋሚ ጥያቄዎችን ቢያቀርቡም ምላሽ እንዳላገኙም ነው ያስረዱት። የከተማ አስተዳደሩ በበኩሉ ለችግሩ ዘላቂ መፍትሄ ለመስጠት በወሎ ዩኒቨርሲቲ የተጀመረው ጥናት ውጤትን እየጠበቅኩ ነው ብሏል። ንብረት የተሆነ የደሴ ከተማ በሚገጥማት ተደጋጋሚ የመሬት መንሸራተት ነዋሪዎቿ ለአደጋ እየተጋለጡ እንዳለና መሰረተ ልማቶቿም ጉዳት እየደረሰባቸው እንደሆነ ተደጋግሞ ይነገራል። በከተማዋ ሸሪያና መንበረ ፀሐይ ሰፈሮች የመሬት መንሸራተቱ በየጊዜው እየጨመረ ስለመምጣቱ እኛም በቦታው በነበረን ቆይታ ታዝበናል። ችግሩ መፍትሄ እንዲሰጠው ለሚመለከተው አካል ተደጋጋሚ ጥያቄዎችን ቢያቀርቡም ምላሽ እንዳላገኙ ነዋሪዎች ይናገራሉ። 3-4 ተመላልሰናል፣ ግን ብንጮህ እስካሁን የሰማን የለም። ይኸው አደጋ ላይ ተንሸራተን እንደምታዩት ይኸው መሬት ቀልጦ እኛም ዝም ብለን ልንቋረጥ ነው። የለፋንበትን ኮብልስቶን ይኸው ተንዶ ከጫፍ ላይ ደርሷል። ልጆቹን ተቤት አናወጣም፣ በጣም ጠብቀን ይዘን ነው እንትን የምንለው። ምክንያቱም ወጣ ባሉ ቁጥር ተንሸራታች ስለሆነ ያሰምጣቸዋል፣ ይሞቱብናል እያልን ነው ስጋት ያለ። አሁን ወደ ሰዎች መኖሪያ እየገባ ነው ያለው ይሄ መንገድ። ነገ ከነጎዲያ ደግሞ በመኝታ ሰዓት ወይም በሌሊት እንደዚህ ዝናብ በሚጥልበት ሰዓት የሚያደርሰው አደጋ አይታወቅም። ስለዚህ ያ ከመድረሱ በፊት መንግስት የራሱን እርምጃ የሚወስድበት ነገር እኛም እንደ ማህበረሰብ እንደ ሰፈርም አቤት እያልን ነው። ማንም ሰው የመጣ የለም። የመሬት መንሸራተቱ ከፍተኛ ስጋት እየፈጠረ መምጣቱ ደግሞ ለመንበረ ፀሐይ የመጀመሪያ ደረጃ ትምህርት ቤት በከፊል አገልግሎት እንዲያቆም ምክንያት ሆኗል። ከመንሸራተቱ ጋር 3 ሜትር ልዩነት ነው ያለው። ቤቱ ተሰነጣጥቋል። ስለዚህ እነዚህን ተማሪዎች እዚህ ውስጥ አስገብቶ ማስተማር ሪስኪ ስለሆነ ስለዚህ ልናስተምራቸው እዚህ አልቻልንም፣ ከዚህ አውጥተናል። ችግሩ አሳሳቢ መሆኑን የሚጋራው የከተማ አስተዳደሩ ጉዳቱን ለማቅለል በጊዜያዊነት የሚሰሩ ስራዎች ቢኖሩ በዘላቂነት ችግሩን ለመፍታት ግን ትልቅ አቅም ይጠይቃል ብሏል። ስፔሲፊካሊ ለዚህ ቦታ መፍትሄ እንደሚፈልግ እናውቃለን። ከክረምት በፊትም የሆነ ነገር መፍትሄ መወሰድ እንዳለበት እናውቃለን። እኛም እየተንቀሳቀስን ነው ማለት ነው። ለነዋሪዎቹ ስጋት ዘላቂ መፍትሄ ለመስጠትና የመሰረተ ልማቶች ላይ እየደረሰ ያለውን ጉዳት ለመከላከል የወሎ ዩኒቨርሲቲ የጥናት ቡድን አቋቁሞ ስራዎችንም ጀምሯል። ከጂኦሎጂ ትምህርት ክፍል፣ ከጂኦግራፊ፣ ከደን ልማት እንደገና ከግንባታ ጋር በተያያዘ እንትን እየሰራ ነው ያለ ነው ማለት ነው። አቋቁመን ሌሎችንም ባለሙያዎች የሚጋብዝበትን ማግባብ ካለ እነሱን እያሳተፉ
የተሻለና ከተማውም ማህበረሰቡም ለእንደዚህ አይነት ተፈጥሯዊ ሁኔታ እንዳይጋለጥ ኮዱ የመስራትም ስራ እየሰራ ነው ያለው። የወሎ ዩኒቨርሲቲ ጥናት ትልቅ መፍትሄ ይዞ እንደሚመጣ የሚጠብቀው የከተማ አስተዳደሩ የክልል መንግስትና የፌዴራል መንግስት ድጋፍ ተጨምሮበት ለችግሩ መፍትሄ ይሰጣል ብሏል። በተለይ መሰረተ ልማት በሚሰራበት ጊዜ፣ ህንፃ በሚገነባበት ጊዜ፣ ወደ መሬት ቁፈራ በሚደረግበት ጊዜ ሁሉ ውሃ ነው እየመነጫለው ከተማ ውስጥ። ስለዚህ ይሄ ጥናት ትልቅ ትርጉም ይኖረዋል ብለን እናስባለን። ከዛ በኋላ እንግዲህ በእኛም እንችለው እንፈታለን፣ ዩኒቨርሲቲው ይፈታል፣ የክልል መንግስታት፣ የፌዴራል መንግስት ሁሉም ተባብረን መፍትሄ መስጠት እንዳለብን እንጠብቃለን ማለት ነው። ይሄንንም ጥያቄ ይዘን ጥረት አድርገን በቁርጠኝነት ከተማውን ከዚህ ችግር ለማውጣት እንሰራለን ማለት ነው። ዛፎችን በመትከል የመሬት መንሸራተቱን መቀነስ እንደሚቻልና ለዚህም ወሎ ዩኒቨርሲቲ ከከተማ አስተዳደሩ ጋር በጋራ ሰራለው ብሏል። ከዚህ ቀደም ዛፎች በተተከሉባቸው አካባቢዎች ይከሰት የነበረውን የመሬት መንሸራተት መቆጣጠር እንደተቻለ ያዘዋ ገድል አካባቢ ማሳያው ነው ይጠቀሳል። የህይወት እርሻ መካናይዜሽን በኃይል አቅርቦት ችግር ምክንያት በሙሉ አቅሙ ወደ መስኖ ልማት ስራ መግባት አለመቻሉን ገለጸ። ተቋሙ ያጋጠመውን የኃይል ችግር ለመፍታት የሶላር ኢነርጂ አሊያም የኤሌክትሪክ ኃይል ለመጠቀም የጥናት አማራጮች አቅርቦ በመገምገም ሂደት ላይ መሆኑንም ነው የጠቆመው። ሙልጌታ ተስፋዬ ዝርዝሩን ይዞታል። በህይወት እርሻ መካናይዜሽን ስር የሚገኘው የጥጥ መዳጫ ፋብሪካ ላለፉት በርካታ ዓመታት አልመዳን ጨምሮ ለበርካታ የሀገር ውስጥ ፋብሪካዎች የጥጥ ምርት ሲመገብ ቆይቷል። ፋብሪካው በአመት 300 ሺህ ኩንታል የመዳጥ አቅም ቢኖረውም የሚንቀሳቀሰው በነዳጅ ኃይል ስለነበር 40% ብቻ ሲያከናውን ቆይቷል። ካለፈው አንድ ዓመት ወዲህ ግን የኤሌክትሪክ ኃይል በማግኘቱ በሙሉ አቅም ለመስራት እየተንቀሳቀሰ መሆኑን ገልጿል። የፋብሪካው ወደ 30% የሚሆን ወጪያችን የነዳጅ ወጪ ነበር እና መንግስት ከአንድ አመት በፊት ያው እዚህ አካባቢ የመብራት ተጠቃሚዎች ስለሆን ከዛ በኋላ ያለው ያው የነዳጅ ወጪያችንን ቀንሰናል ማለት ነው። ፋብሪካው ለ300 የአካባቢ ነዋሪዎች የስራ እድልን ፈጥሯል። ለአካባቢው የጥጥ አምራቾች አማራጭ የገበያ እድል ከመሆኑም ባሻገር የጥጥ ምርጥ ዘር ምንጭ በመሆንም እያገለገለ ይገኛል። በቀጣይነት ሌሎች ፋብሪካዎች ለመገንባት ማቀዱም ገልጸዋል። ከሌላ አይነት ዘይት የጥጥ ፍሬ ዘይት ተመራጭ ነው፣ ከኮልስትሮል ነፃ ነው። ስለዚህ ይሄ ብንሰራ ደግሞ ድርጅቱ አዋጭ ስለሆነ ይሄ የመጀመሪያ በትግራይም ትልቅ የዘይት ፋብሪካ ስለሌለ ይሄ ታሳቢ አድርገን እቅድ አውጥተን እየሰራን ያለ ነው። የዚህ ፋብሪካ ሰራተኞች በአቅራቢያቸው ፋብሪካ በመኖሩ መልካም እድል ፈጥሮልናል ብለዋል። ከሌላ ቦታ ሄደ ከመጥፋት አንዳንድ ነገር ችግር የሚያጋጥም በዚህ በቦታ ሰርተ ያው መስራት ቆንጆ ነው ብለው ቢጨመር ማለት ነው። ሌላ ትካል ቢጨመር እኔ ደስተኛ ነው። የህይወት እርሻ መካናይዜሽን ከጥጥ ምርቱ በተጨማሪ በእንስሳት ሀብትና ገበያ ትኩር በሆኑ የግብርና ምርቶች ላይ እየሰራ ይገኛል። ተቋሙ ተወዳዳሪ ምርቶች ከማምረቱ ባሻገር በትግራይ ምዕራባዊ ዞን የቴክኖሎጂ ሽግግር እንዲኖር አርአያ ለመሆን እየሰራ ነው ተብሏል። የተለያዩ ኢንቨስተሮች ከህይወት እርሻ በኋላ የተለያዩ ዘመናዊ የእርሻ መሳሪያዎች እየተጠቀሙ ነው ያሉት ማለት ነው። ያ አንድ ጎን ነው። ሁለተኛ ለዚህ አካባቢ የኢኮኖሚ ኮሪደር እንደመሆኑ የምዕራብ ትግራይ ዞን ከፍተኛ የሆነ ጥቅም ይሰጣል ማለት ነው። በዚህ ሚለማ የተለያየ ሰብል ለሌሎች ትግራይ ውስጥ ያሉ ፋብሪካዎችም ትልልቅ ኩባንያዎችም እንደ ግብአት የሚሄድ ነው። ተቋሙ የመስኖ ስራ ለማከናወን ከአምስት ዓመታት በፊት በ300 ሚሊዮን ብር ወጪ የሞተር ፓምፕ ገጠማና እየተንቀሳቀሱ ውሃ የሚያጠጡ 32 ማሽኖች ተከላ ቢያከናውንም ሞተሮቹ የሚጠቀሙት ኃይል ነዳጅ በመሆኑ የሚፈለገው ውጤት አልመጣም ተብሏል። ጀነሬተሮቹ ደግሞ ፊውል ኮንሳምፕሽን ናቸው። በጣም ኃይለኛ ስለሆነ በሰዓት እስከ 90 ሊትር ነው የሚወስዱት። ስለዚህ አንድ ማሽን ብቻ ለማዞር 24 ሰዓት ይወስዳል። ያንን ነገር በነዳጅ ለመስራቱ ያን ያህል ትርፋማ ስላልሆነ እንደ ድርጅቱ ያን ያህል በነዳጅ መስራቱ አዋጭ ሆኖ ስላላገኘው ፕሮጀክቱን ሙሉ በሙሉ ወደ ስራ ማስገባት አልቻለም። በተቻለ መጠን የመብራት ሁኔታዎች ቢመቻቹለት ግን ፕሮጀክቱ ቢሰራ ለክልል ብሎም ለሀገር ትልቅ ለውጥ የሚያመጣ ፕሮጀክት ነው። በዚህ ምክንያት ግን ሙሉ በሙሉ ስራ ላይ ሳይገባ ቁሞ ነው ያለው ማለት ነው። የኃይል እጥረቱ ለመፍታት የሶላር ኢነርጂ አሊያም የኤሌክትሪክ ኃይል ለመጠቀም የጥናት አማራጮች ቀርበው እየተገመገሙ መሆናቸውን ተቋሙ ገልጿል። ለኢቲቪ ዜና ሙልጌታ ተስፋይ መቀለም። በስልጤ ዞን ያልቾሪሮ ወረዳ አርሶ አደሮች መስኖን በመጠቀም የተለያዩ አትክልቶችን በማምረት ተጠቃሚ የሆኑ መምጣታቸውን ተናገሩ። ይሁን እንጂ ዘመናዊ መስኖ አሰራር አለመስፋፋትና ምርቶቻቸውን ለገበያ እንዳያቀርቡ የመንገድ ችግር አሉታዊ ተጽዕኖ አሳድሯል ብለዋል። ይድነቃቸው ሰሙ አዘጋጅቶታል። ሰለሞን ገዳ ያቀርበዋል።
በስልጤ ዞን የአሊቾ ውሪሩ አርሶ አደሮች ከመር ወቅት እርሻ በተጨማሪ በመስኖ የተለያዩ አትክልቶችን እያመረቱና ተጠቃሚ የሆኑ መምጣታቸውን ይናገራሉ። ይህ መስኖ ከመጣ በኋላ ብዙ ነገር አሻሽለናል። ኑሯችንም ድንች እናመርታለን፣ ካሮት፣ ጥቅልል ጎመን እንደዚሁ ቀይስርም ይህን አይል እንትን አይልም እንጂ እናመርተዋለን። እነሱን ነው የምንጠቀመው። ገበያም ይሆናል፣ ተርፎን ለገበያ እንሸጣለን፣ ራሳችን በልተን ማለት ነው። ለአካባቢ ለሰው ለሁሉ እየጠቀምነው ማለት ነው። ብዙ ነገር ብዙ ለውጥ አይተናል። ሁሌ ደስ እያለን ነው። ከብቶቻችን አይርብብንም። የዋ የወጣ ሳር የበቀለ ነው። አርሶ አደሮቹ የመስኖ ስራዎችን ይበልጥ ለማስፋፋት እየጣሩ ቢሆንም ዘመናዊ የመስኖ አሰራር ሊሟላ ይገባል ሲሉ ጠይቀዋል። ይሄ ውሃ ተገድቦ በሲሚንቶና በፌሮ ተገድቦ ውሃው ቢወጣልን በጣም ተጠቃሚ ነው። የሁሉም አርሶ አደር ጥያቄ ነው ይሄ። ውሃው በየጊዜው አሁን ለምሳሌ ዛሬ እንዲወጥተዋል አይደል፣ ነገ ይቋረጣል። ሞተሮችም እንደዚሁ በበቂ እንደፍል በደንብ ብናገኝ ማለት ነው፣ ዘመናዊ ነገር ብናገኝ ማለት ነው፣ በሰፊው ይሰራል ማለት ነው። በሰፊው ከተሰራ ያው ተጠቃሚ ነው ማለት ነው። ማንኛውም ሰው ይጠቀማል። ምርታቸውን ለገበያ ለማቅረብ የመንገድ ችግር አሉታዊ ተጽዕኖ ማሳደሩንም ተናግረዋል። የገበያ ትስስር መኪና መጥቶ እዚህ እንዲገዛን መንገድ ችግር አለ። መንገድ ትንሽ እንዲበጅልን፣ መንገድ ከሌለ ደግሞ መሸጥ አንችልም። የወረዳው እርሻና ተፈጥሮ ሀብት ጽሕፈት ቤትም የአርሶ አደሮቹን ጥያቄዎች ለመፍታት የተለያዩ ተግባራት እየተከናወኑ መሆናቸውን ገልጿል። የመንግስት ችግር አርሶ አደሩ ሲያነሳው የነበረ ችግር ነበረ፣ የገበያ ትስስር የመፍጠር ችግር ነበረ። ይህን ችግር ከአምና ጀምረን ያው የቀረፍንበት ሁኔታ ነው ያለው። ዘንድሮም ምናልባት ያው ይሄ ምርት ከመድረሱ በፊት አስቀድመን ከንግድና ገበያ ልማት እንዲሁም ከወራቢ ዩኒቨርሲቲ ጋራም ጭምር ትስስር ፈጥረናል። አሁን መንገድ አካባቢ ላይ በትክክልም ችግሩ የለም አይደለም፣ ችግሩ አለ። ግን ደግሞ ያንን ችግር በተወሰነ መልኩ ለማቃለል አንደኛ አሁን እዚህ ያለንበት ቀበሌ ላይ ውሹ ቀበሌ ይባላል። ይህን ቀበሌ ያው ከሌላ ከአጎራባች ወረዳና ከአጎራባች ቀበሌ ለማገናኘትም ጭምር ጉመር ወረዳ ከጉራጌ ዞን ጉመር ወረዳ አሁን ከዚህ አጎራባቻችን አለው ከሱ ለማገናኘት ያው በክልል ድጋፍ ዩራፕ እና በአካባቢው ህብረተሰብም ጭምር አካባቢ ላይ ባሉ ህብረተሰብ ያው ምናልባት የጥርጊያ ስራ ተሰርቶ ድንጋይ ማፍሰስና ያው ድንጋይ ማልበስ ስራ በዩራፕ የተሰራበት ሁኔታ ነው ያለው። ዘመናዊ መስኖ ግንባታ የተጀመረበት ሁኔታ ነው ያለው። አነስተኛ የመስኖ ግንባታ ያው ከዚህ ከላይ በኩል የተጀመረበት ሁኔታ አለ። ወደ 25 ሚሊዮን ብር ግንባታው ተጀምሯል። የካናል ስራ አልቆ አሁን ውስጥ ላይ ያው ግድ ዋና ዳሟ ራሷም ጭምር ያው እየተገነባች ያለችበት ሁኔታ ነው ያለው። በወረዳው ከ18 ሺህ በላይ አርሶ አደሮች በመስኖ እየተሳተፉ እንደሚገኝም ተገልጿል። የአንድነት ፓርክ የብሔር ብሔረሰቦችን ባህል የሚያንጸባርቅ መሆኑን ኢቲቪ ያነጋገራቸው የኦሮሚያ ብልጽግና ፓርቲ መካከለኛ አመራሮች ተናገሩ። የስልጠና ሲወስድ የቆዩት የኦሮሚያ ብልጽግና ፓርቲ መካከለኛ አመራሮች የአንድነት ፓርክን ጎብኝተዋል። አስተያየቶቹን ሪፖርተራችን ዮም ሞገስ አሰባስቧቸዋል፣ እንደሚከተለው ይቀርባሉ። ኢትዮጵያዊነታችን ድሮም ውበት ነው። የበለጠ ደግሞ የኢትዮጵያዊነታችንን መገለጫ እዚህ ፓርክ ውስጥ በእያንዳንዳችን የብሔር ብሔረሰቦች መግለጫ የሚሆኑ ምልክቶችና ስያሜዎች ስላሉ ሌላ ሀገር ሄዶ ከመፈለግ ኦሮሚያም፣ ደቡብም፣ አማራውም ሁሉም ብሔር ብሔረሰብ እዚህ ነው ያለው። ፓርኩ በጣም ደስ የሚል ነው። ከጠበቅኩት በላይ ነው። ከዚህ በፊት የነበሩት ታሪኮች በአብዛኛው ይገልጻል ብዬ አስባለሁ። እኔ እንዳየሁት በጣም ጥሩ ነው፣ ደስ ብሎኛል። በጣም 9 ክልሎች አሉ። የሁሉም ክልሎች ሌሎችም ደግሞ የጋራ ያሉት እሴቶች እዚህ ላይ የተገለጹ ነገር ስላለ በቀላሉ ይረዳሉ፣ ኢትዮጵያን በትንሹ እዚህ ውስጥ ያገኛሉ ብዬ አስባለሁ። ስልጠናው በጣም አሪፍ ነው። በስልጠናው ላይ ስንሰለጠነ ቆየ ነው። ብልጽግና የሚባለው በተጨባጭም አይተናል ማለት ነው። መበልጸግ ማለት ከዚህ የበለጠ አይደለም። ጅማሬያችን ጥሩ ነው። ወደፊት ብልጽግና ውስጥ ስንገባ ደግሞ ከዚህ የተሻለ የበለጠ ሆኖ ነው የምናገኘው ማለት ነው። የሁሉም ብሔር ብሔረሰብ ባህሎችን ነው የሚያሳየው እና በጣም ደስ ይላል። እኩልነትን እዚህ ላይ ነው የሚያረጋግጠው። ፌዴራሊዝም የምንለው የብሔር ብሔረሰብን እኩልነት የባህልም የሃይማኖትም የወግም የሁሉንም በመለከተ ነው ያገኘ ነው።
ፓርኩ በጣም እጅግ የሚያምርና የሰውን ቀልብ የሚስብ ነው። በጣም ታሪካዊ ቦታ ነው። ዛሬ እድለኛ ሆኜ እዚህ መጥቼ በመጎብኘቴ በማየቴ በጣም አስደስቶኛል። እጅግ ጥሩ ነው። ብዙ ነገር አይቻለሁኝ። ነገስታቶችን እነሱ ሰራቸውን ስራዎችን ለትውልድ የሚሆኑትን ቅርጾችን ብዙ ነገር አይቻለሁ። ፓርኩን እኔ ከዚህ በፊት አይቼ ነበረ። እኔ ስመጣ እነዚህ ተሻሽሎ ተሰርቶ አላየሁትም። ዛሬ እንደመጣሁት ግን እኔ በጣም ነው የገረመኝ። ምንድነው ኢትዮጵያ የሁላችንም ናት። እዚህ ውስጥ የምታየው የብሔር ብሔረሰቦች እኩልነት፣ የእምነት እኩልነት፣ አንዱን ከፍ የሚያደርግና አንዱን ዝቅ የሚያደርግ የታየኝ ነገር አላየሁትም። አሁን እልፍኞች አሉ፣ የጋምቤላ፣ የቤኒሻንጉል ጉሙዝ፣ የአማራ፣ የትግራይ፣ የኦሮሚያ። ይህም ብቻ ሳይሆን ደግሞ እዛ አካባቢ ያሉትን ንብረቶች፣ የተፈጥሮ ሀብት ሰው እዚህ ሆኖ እዛም ሄዶ ማየት የምችል ከዚህ አንደርስታንድ አድርጎ ወደዛ ሄዶ ቪዚት ማድረግ የምችል ሁኔታ ነው ያየሁት እና በጣም ደስ አለኝ። ከኔ ቀጥሎ የሚመጡ ሰዎችም ይህን ሁኔታ መጥቶ ቢያዩ ጥሩ ነው። ውጭ ቆመን ከምናወራ ወደዚህ መጥተን ቢናይ ጥሩ ነው የሚለው ነው የተሰማኝ። በሶማሌ ክልል የተገነቡ የእንስሳት ግብይት ማዕከላት ዘመናዊነትን ያልተላበሱ በመሆናቸው በአገልግሎት አሰጣጥ ላይ ከፍተኛ ችግር እየፈጠረባቸው መሆኑን አርብቶ አደሮችና ተጠቃሚዎች ተናገሩ። የክልሉ እንስሳትና አርብቶ አደር ቢሮ በበኩሉ ችግሩን በሰፊው እንደሚታይ ገልጾ ማዕከላቱን ዘመናዊ ለማድረግ ስራዎችን በማከናወን ላይ መሆኑን አስታውቋል። ተስፋዬ ጫኔ። ከ42 በመቶ በላይ የሀገሪቱ የእንስሳት ሀብት ሞቃታማ የአየር ንብረት ባለባቸው ቆላማ አካባቢዎች እንደሚገኙ መረጃዎች ያሳያሉ። ለእንስሳት ሀብት ምርት ተስማሚ ስነ ምህዳር ካላቸው የሀገሪቱ አካባቢዎች መካከል ደግሞ የሶማሌ ክልል አንዱ ነው። በክልሉ ያለውን አርብቶ አደር ከዘርፉ ተጠቃሚ ለማድረግ ከ2008 ዓ.ም ጀምሮ ዘመናዊ የእንስሳት የግብይት ማዕከላት ግንባታ ቢጀመርም አብዛኞቹ መስፈርቱን ያሟሉ አይደሉም የሚባለው ይህ አሁን የምንገኝበትና እዚህ ጅጅጋ ከተማ ውስጥ የሚገኘው ዘመናዊ የእንስሳት የገበያ ማዕከል ከተገነባ በርካታ ዓመታት እንደተቆጠሩ ይነገርለታል። የገበያ ማዕከሉ ከዓመታት በፊት ሲገነባ በርካታ የሚባሉ የመሰረተ ልማቶች እንዲሟሉለት ታስቦ የነበረ ቢሆንም አሁን ላይ ግን እነዚህ መሰረተ ልማቶች አልተገነቡለትም። በዚህም ምክንያት እዚህ አገልግሎት የሚሰጡና አገልግሎት የሚቀበሉ ግለሰቦች ጭምር ከፍተኛ ለሆነ ችግር እየተዳረጉ ስለመሆናቸው ነግረውናል። የውሃ እጥረት አለ። ማጠራቀሚያ ነው ተሰርቷል። ይኸውልህ እስካሁን ድረስ ተሰርቷል፣ ግን አሁን በቦታ ምንም ውሃ የለም። በዚህም አሁን ደግሞ ለክረምት ጊዜ ዝናብ ዘንብ መንገዱ በጣም ይቸግረናል። ጭቃ ይሆናል፣ መኪና አይገኝም። በዚህ ጋር የሚሄድ ወንዝ አለ እና እንደምታየው በሮቹም ይሄ ግንቡም አጥሩ የሚታይ አይደለ? ምንም አንድ እንስሳት የሚጠበቅበት ግቢ አይደለም። የውላች ግን እንዲቀረፍ እንፈልጋለን። የገበያ ማዕከሉ ሲገነባ ዘመናዊነትን ተላብሶ ነጋዴዎችን እንዲሁም አቅራቢዎችን ካላስፈላጊ መጉላላት ይታደጋል የሚል እምነት ነበረን። ነገር ግን አሁን ላይ እየሆነ ያለው ከዚህ በተቃራኒው ነው። አንድ ጀሪካን ውሃ በትንሹ 10 ብርና ከዚያ በላይ በሆነ ዋጋ እየገዛ ነው ለእንስሳቶቻችን የምናቀርበው። ችግሩን በተደጋጋሚ ጊዜ ለሚመለከተው አካል ብናቀርብም በቅርቡ ይፈታል ከሚል ቃል ባለፈ አስቸኳይ መፍትሄ አልተሰጠንም። በሶማሌ ክልል ከ2008 ዓ.ም ጀምሮ 53 ዘመናዊ የእንስሳት የግብይት ማዕከላት ስለመገንባታቸው የክልሉ አርብቶ አደር ቢሮ መረጃ ያመለክታል። እነዚህ የግብይት ማዕከላት የመጀመሪያና ሁለተኛ ደረጃ የሚል ስያሜ ያላቸው ሲሆን በገጠርና በከተማ አካባቢ የተገነቡ ማዕከላት ናቸው። ያም ሆኖ ግን ከክልሉ የቆዳ ስፋት አንጻር ማዕከላቱን ሙሉ ለሙሉ ዘመናዊ ለማድረግ የበጀት እጥረት እንዳጋጠመው ነው የክልሉ አርብቶ አደር ቢሮ የሚያስረዳው። እንደምታውቀው ሁለተኛ ደረጃ ዘመናዊ የግብይት ማዕከላት እንደ አካባቢው ሁኔታ በየፈርጁ የተከፋፈሉ መሆን ይጠበቅባቸዋል። በተጨማሪም ማዕከላቱን ዘመናዊ የሚያስብሉ የእንስሳት ጤና ኬላ፣ መጠለያ፣ የመኖ መፍጫ፣ የውሃ አቅርቦትና የመጫኛና ማውረጃ የመሳሰሉት አቅርቦቶችን ማሟላት ይጠበቅባቸዋል። ነገር ግን እንደ ሶማሌ ክልል አብዛኞቹ ማዕከላት እነዚህን የመሰረተ ልማቶች ያሟሉ አይደሉም። ለግብይት ማዕከላቱ አስፈላጊ የሚባሉ የመሰረተ ልማቶችን ለማሟላት የተለያዩ ስራዎችን እያከናወነ ስለመሆኑም ነው ቢሮ የሚናገረው። የእንስሳት ግብይት ዳይሬክቶሬት እነዚህን አስፈላጊና መሰረታዊ አገልግሎቶችን ለማሟላት ከፍተኛ ጥረት እያደረገ ነው። ስራውን በተገቢው መልኩ ለማከናወንም በርካታ ጥናቶችን አከናውኗል። በሌላ በኩል ደግሞ ከተጀመረ ዓመታትን ያስቆጠረውና
እስራኤል ጀምረው የእንስሳት ማቆያ ኳራንታይን ተግባራዊ ያለመደረጉ ትልቅ ተጽዕኖ አሳድሮብናል። ይህ የእንስሳት ማቆያ ኳራንታይን ስራ ሲጀምር ችግሩን የመፍታት አቅም ስለሚኖረው ከሚመለከተው አካል ጋር እየተነጋገርን ነው። አሁን ላይ በክልሉ ከሚገኙ ዘመናዊ የእንስሳት የግብይት ማዕከላት በተጨማሪ በዚህ ዓመት 6 ማዕከላትን የመገንባት እቅድ እንዳለም የክልሉ አርብቶ አደር ቢሮ አስታውቋል። በወሊሶ ከተማ የመንገድ ዳር መብራቶች ባለመኖራቸው ምክንያት የደህንነት ስጋት እንደፈጠረባቸው የከተማዋ ነዋሪዎች ተናገሩ። የከተማ አስተዳደሩ በበኩሉ በሁለት ወር ጊዜ ውስጥ በፀሐይ ኃይል የሚሰሩ መብራቶችን ለመትከል እየሰራ መሆኑን ነው የገለጸው። አለሚልፉ የወሊሶ ነዋሪዋ ገነት ተፈራ ሳምቡሳ በመሸጥ ነው ኑሯን የምትገፋው። ይህን ስራዋን ደግሞ ከቀን ትምህርቷ ጋር ለማጣጣም አመሻሹን መርጣለች። በከተማዋ የመንገድ ዳር መብራቶች አለመኖር ግን ለስራዋ እንቅፋት እንደሆነባት ትገልጻለች። ያው እኔ የምሰራው ሳምቡሳ ነው። ማታ አምሽቼ 3 ሰዓት 4 ሰዓት ስገባ መንገድ ላይ ማብራት የለም፣ ጨለማ ነው። ሴት ልኝ ያው እንግዲህ ብዙ ነገር ሊያጋጥመኝ ይችላል ማለት ነው። መንገድ ላይ እኔ የምገባበት ማብራት አሁን የለም። ሰፈራችን በጨለማ ውስጥ ነው እጄ የምገባው። ይሄን ሰርቼ 3 ሰዓትም 4 ሰዓት ስገባ ጨለማ ውስጥ ነው የምገባው። በወሊሶ ከተማ የመንገድ ዳር መብራቶች አለመኖር ለገነት ብቻም ሳይሆን የከተማዋ ነዋሪዎችም ምሽት ላይ ወጥተው የማይገቡባት ከተማ ሆናለች። ማንጎቱ መጋላ ኬኛ እንቤኮቸውን እንደንዳማ መንግስት ሙሉ ለሙሉ የእኛን ከተማ ያውቃታል ብዬ ለማሰብ ይከብደኛል። ምክንያቱም በከተማችን አንድም እንኳን የመንገድ መብራት የለም። ምሽት ላይ ስንሄድ ሰው ቆሞ ስናይ እንኳን በጣም መፍራት ጀምረናል። በዋናው መንገድም ሆነ በውስጥ ለውስጥ መንገድ ምሽት ላይ መሄድ በጣም አስቸጋሪ ነው። በጣም ነው የሚያስፈራው። ስለዚህ ትልቅ ችግር ነው ያለው። የመብራት ችግር አስቸጋሪ ነው። አብሶ የመንገድ መብራቶች መንገድ ውስጥ ለውስጥ ያሉ መንገዶች ጨለማ ነው። አብዛኛው ይቆራረጣል፣ ይጠፋል። መብራት አለ ብለሽ አንድ ነገር ወደ አንድ ቦታ ሄደሽ መምጣት ራሱ ችግር ነው ማታ ላይ። የከተማውን ነዋሪዎች ችግር የሚጋሩት የወሊሶ ከተማ ከንቲባ ወይዘሮ ካባ መብራቱ በቅርብ ጊዜ ውስጥ በፀሐይ ኃይል የሚሰሩ የመንገድ ዳር መብራቶችን ለመትከል ዝግጅቶች እየተደረጉ መሆኑን ነው የገለጹት። ዘንድሮ የሶላር ፕሮጀክት ነው የያዝነው። የሌላንም ከተማ ተመክሮ ወስደን በአጭር ጊዜ ውስጥ እንሰራለን፣ ለህብረተሰቡ አገልግሎቱን እናቀርባለን ብለን ነው እያሰብን ያለ ነው። እና ባሰብነው ልክ ያለመሄዳችን የቅዳችን ችግር ብቻ ሳይሆን የዋጋም ችግር ስለነበረ ይህን ያው ህብረተሰቡ ይረዳናል ብለን እናስባለን። ለዚህ ደግሞ አስቸኳይ መፍትሄ ለመስጠት እየተንቀሳቀስን ነው። ግፋቢል 2 ወር በላይ ይፈጅብናል ብለን አናስብ። አዲስ አበባን ጨምሮ በከተሞች የመንገድ ዳር መብራቶች አለመኖር ለትራፊክ አደጋም አንዱ ምክንያት እንደሆነ ይጠቀሳል። በሀገሪቱ ያለው የኃይል እጥረት መብራት እንዳይኖር በምክንያትነት ቢጠቀስም አማራጭ የኃይል አቅርቦት ግን መፍትሄ መሆን ይችላል። በነሐሴ ወር የሚካሄደው ሀገራዊ ምርጫ መስማት የተሳናቸውና ሌሎች አካል ጉዳተኞችን ተደራሽ እንዲያደርግ በትኩረት ሊሰራ እንደሚገባ ተገለጸ። እስከ ዳሪኩኑ አምላክ ዝርዝሩን ይዛለች። ትግስት አለማየው ትባላለች። የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ስራ አስኪያጅ ናት። ከዚህ ቀደም በተካሄዱ ሀገራዊ ምርጫዎች መስማት ለተሳናቸው ተደራሽ ባለመሆናቸው በምርጫው እንዳልተሳተፈች ትናገራለች። ብዙ ጊዜ ምርጫ ሲደረግ ተሳትፌ አላውቅም። ምክንያቱም ምርጫ ሲደረግ መስማት የተሳናቸውን ያካተተ መረጃ አናገኝም። ቅስቀሳ ሲደረግ ምርጫ ራሱ ምንድን ነው የሚለውን መረጃ በምልክት ቋንቋ አይተላለፍም። መስማት የተሳናቸው እንደ አንድ ሀገር ዜጋ ሁሉም ነገር ላይ ተሳታፊ መሆን አለባቸው። በሀገራችን ኢትዮጵያ 5 ሚሊዮን በላይ የሚሆኑ መስማት የተሳናቸው አሉ ተብሎ ይገመታል። የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን በዚህ ዓመት በሚካሄደው የምርጫ ቅስቀሳና ድምፅ አሰጣጥ መርሃ ግብር መስማት የተሳናቸው የህብረተሰብ ክፍሎችን አካታች እንዲያደርግ ጥረት እየተደረገ መሆኑን የማህበሩ ዋና ዳይሬክተር የሆኑት አቶ አባይ ነጉጆ ይናገራሉ። ከፊታችን ካለው ምርጫ ጋር ተያይዘው እንግዲህ ሰፊ ስራዎችን እየሰራ ነው ያለ ነው። በተለይ ምርጫ ሲነሳ የአካል ጉዳተኞች ጉዳይ በሁለት መንገድ ይነሳል። አንደኛው የምርጫ ተሳታፊነታቸው፣ መራጭነታቸው፣ ድምጽ የመስጠት መፍታቸው እንደ አንድ ይታያል። ሁለተኛ ተመራጭነታቸው፣ እንደ ማንኛውም ዜጋ አካል ጉዳተኞች መሪ መሆን ይችላሉ። የአካል ጉዳተኞች ጉዳይ ምርጫን ማስተማሪያ ማኗሉ በሚጸድቅበት ጊዜ የአካል ጉዳተኞች ጉዳይ እዛ ላይ መካተት እንዳለበት በስፋት ስንሰራ ቆይተናል። እነዚህ እንግዲህ
እስካሁን ከፊታችን ላለው ምርጫ ስናደርግ የነበረው ዝግጅቶች ውስጥ አካል ሆነው የሚገቡ ናቸው። የሰራተኛና ማህበራዊ ጉዳይ ሚኒስቴር በበኩሉ በዘንድሮ ሀገራዊ ምርጫ መስዋዕት የተሳናቸው የህብረተሰብ ክፍሎች በመርጫውና በደምጽ አስተጣጡ ንቁ ተሳታፊ እንዲሆኑ ለማድረግ ከመርጫ ቦርድ ጋር እየተሰራ ነው ብለዋል። መስዋዕት የተሳናቸው አካል ጉዳተኞች በአግባቡ የመረጃ ተደራሽ መሆን አለባቸው። የመስዋዕት የተሳናቸው አካል ጉዳተኞች በአግባቡ መረጃ ካላገኙ ማንን እንደሚመርጡ ለመወሰን ይቸገራሉ። ስለዚህ የሚጠቅማቸውን የሚበጃቸውን አካል ለመምረጥ ተገቢው መረጃ ማግኘት አለባቸው። ስለዚህ ከምርጫ በፊት በሚደረጉ የቀስቀሳ ሂደቶች ውስጥ ለመስማት ተሳናቸው አካል ጉዳተኞች ተገቢው መረጃ እንዲደርስ የሚዲያ ተቋማት ኢትዮጵያ ቴሌቪዥንን ጨምሮ ሌሎች የሚዲያ ተቋማት ከምርጫ ቦርድና ከሰራተኛና ማህበራዊ ጉዳይ ሚኒስቴር እንደዚሁም ደግሞ ከአካል ጉዳተኛ ማህበራት ጋር ሆነው መስራት አለባቸው። በኢትዮጵያ በተካሄዱት ሀገራዊ ምርጫዎች የፓርቲዎች ያላቸው ፖሊሲና ስትራቴጂ የሚያሳውቁበትና የሚንቀሳቀሱበት መንገድ አካል ጉዳተኞችን አካታች በሚያደርግ መልኩ አልነበረም። በኢትዮጵያ እስካሁን በኮሮና ቫይረስ የተጠቃ ሰው አለመኖሩን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታወቀ። በሽታው ቢከሰት አገልግሎት መስጠት የሚያስችሉ የተለያዩ ማዕከላትም አስፈላጊው ግብዓት ተሟልቶላቸው ዝግጁ መደረጋቸውን የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባባተ ተናግረዋል። በአሁኑ ሰዓትም የበሽታው ምልክት ታይቶባቸው የተጠረጠሩ 5 ግለሰቦች በማቆያ ውስጥ ክትትል እየተደረገባቸው መሆኑም ነው የተገለጸው። ተመልካቾቻችን፣ በዚህ ጉዳይ ላይ ቆይታ የምናደርግ ነው የሚሆነው። መግለጫውን ስትከታተል የነበረችው ሪፖርተራችን ፋሲካ ያለው እዚህ ስቱዲዮአችን ደርሳለች። ከሷ ጋር ጥቂት ቆይታ እናደርጋለን። አብራችሁን ሆኑ። ጤና ይስጥልኝ ፋሲካ። እንዴት ዋልሽ ሮዛ? ሰላም ያለውኝ። እንግዲህ መግለጫውን ተከታትለሽዋል እና በጥቅሉስ በዚህ ሳምንት ከቫይረሱ ጋር በተገናኘ በተለይ የተከሰቱ አዳዲስ ጉዳዮች ምንድናቸው? እሱን ጨምረሽ አድርሽን። እሺ፣ እንግዲህ ያው የኮሮና ቫይረስ ከቀን ወደ ቀን በከፍተኛ ሁኔታ እየተስፋፋ ነው የሚገኘው። በዓለም ላይ እንግዲህ የWHO መረጃ እንደሚያሳየው 113,000 የሚሆኑ ከዛ በላይ የሚሆኑ ሰዎች በቫይረሱ መያዛቸውን የተነገረው፣ እንግዲህ ከ4,000 በላይ ደግሞ የሚሆኑት ሕይወታቸውን አጥተዋል ማለት ነው። ከዚህ ጋር ተያይዞ እንግዲህ ከዚህ ቀደም በከፍተኛ ሁኔታ በቫይረሱ ስትጠቃም የከፍተኛ የሞት መጠንም የታየባት ቻይና ነበረች። አሁን ግን ከቻይና ውጭ ያሉ ከፍተኛ የሆነ ስርጭት ያለባቸው ሀገራትም እየታዩ ነው። በዋናነት እንግዲህ ጣሊያንን ማንሳት እንችላለን። ከ10,000 በላይ ሰዎች በዚህ ቫይረስ ተጠቅተዋል። እንግዲህ የተለያዩ የደቡብ ኮሪያ፣ ኢራን እና የተለያዩ የአውሮፓ ሀገራትም በዚሁ ቫይረስ ተጠቂ መሆናቸውን የተነገረው። ይህ እንግዲህ አሳሳቢ ሁኔታ ነው። አሁን አፍሪካ ላይም የተለያዩ ሀገራት ቫይረሱ መታየቱን ተከትሎ ማለት ነው። እንግዲህ ኢትዮጵያን ስንመለከት የተለያዩ ስራዎች ሲሰሩ ነበረ፣ ከዚህ ቀደምም ቅድመ ጥንቃቄዎች ማለት ነው። በዋናነት ቫይረሱ ሊገባባቸው ይችላሉ በሚባሉ የተለያዩ መንገዶች፣ በተለይ ደግሞ ቦሌ አየር ማረፊያ በኩል ማለት ነው፣ የተለያዩ ስራዎች ሲሰሩ ነበረ። ከዚህ አንጻር እንግዲህ 170 የሚሆኑ የጤና ባለሙያዎች በአየር መንገዱ በኩል ይህንን የቁጥጥር ስራ እየሰሩ እንደሆነ ነው የተገለጸው። 30 በሚሆኑ ደግሞ የተለያዩ በየብስና በባቡር እንዲሁም ደግሞ ሌሎች መንገዶች ሊገባባቸው የሚችሉ መንገዶችም ይህ የቁጥጥርና የሙቀት ልየታ ስራው እየተሰራ እንደሆነ ነው የተገለጸው። ከዚህ ጋር እንግዲህ ተያይዞ ለበሽታው ተጋላጭ ሊሆኑ የሚችሉ አካላትም በተለይ ደግሞ የአየር መንገድ ሰራተኞች፣ የኢንዱስትሪ ፓርኮች አካባቢ የሚገኙ ሌሎችም አካላት እንዲሁ ስልጠና እየተሰጣቸውና ከቫይረሱ ራሳቸውን እንዴት መጠበቅ እንደሚችሉ የተለያዩ ስልጠናዎች እየተሰጡ እንደሆነ ነው የተገለጸው። ከዚህ ጋር ተያይዞ እንግዲህ የተለያዩ መረጃዎችን በሶሻል ሚዲያ ይሰራጫሉ። መረጃዎችን መለየትና ራሳቸውን ከዚህ በሽታ መቆጣጠር እንዳለባቸው ነው በተለይ መልእክት የተላለፈው ለህብረተሰቡ ማለት ነው። የተለያዩ መረጃዎችን አይተው ከመረበሽ ይልቅ ከዚህ ቀደም ለሌሎች በሽታዎች ይደረጉ የነበሩ ጥንቃቄዎችን በተለይ ደግሞ ከንጽህና ጉድለት አንጻር ሊከሰቱ የሚችሉ በሽታዎች ላይ የሚደረጉ ጥንቃቄዎች አሁንም መደረግ እንዳለባቸውና ይህንኑ ጥንቃቄ ህብረተሰቡ መከተል እንዳለበት ነው የተገለጸው ማለት ነው። የተለያዩ መረጃዎችን በዚሁ መንገድ እየተላለፉ ነው የሚገኙት። በተለይ ደግሞ ጥቆማ የሚሰጡ አካላትም አሁን እየበረከቱ እንደሆነ ነው የተገለጸው። ይህንኑም መቆጣጠር እንዲቻል በሰፊው መልእክትም መቀበል እንዲቻል ዲጂታል የሆነ መንገድም እየተፈጠረ እንደሆነ ተገልጿል። የተለያዩ መረጃዎችን ነው በዚህ መግለጫ በሳምንታዊ መግለጫ የተከታተል ነው። በተጠርጣሪዎቹ ዙሪያ የመጡ የተነሱ ነገሮች አሉ። ትክክል። አዎ፣ ከዚህ ቀደም በአየር መንገዱ የሚገቡ
መንገደኞች የተለያየ ቁጥጥር ይደረግባቸዋል፣ የሙቀት ልየታም ይደረግባቸዋል። ከዛ ውጭ እንግዲህ 1000 የሚሆኑት አሁንም ክትትላቸውን ጨርሰው የወጡ መንገደኞች አሉ። ሌሎች ደግሞ 5 ተጠርጣሪዎች ጥቆማ ደርሶ የሙቀት ልየታ ውስጥ አልፈው ጥቆማ ደርሷቸው የማቆያ ማዕከላት እንደገቡ ነው የተገለጸው። ከዚህ ውስጥ 3 ኢትዮጵያውያን ናቸው። 2 የተቀሩት ደግሞ ቻይናዊ እንደሆኑ ነው የተገለጸው። እነዚህ እንግዲህ ከሁለት ሳምንታት በኋላ ውጤታቸው ታውቆ የሚገለጽ ይሆናል ማለት ነው። መልካም ፋሲካ። እናመሰግናለን። እኔም አመሰግናለሁ። ተመልካቾቻችን፣ አሁንም ዜናችን እንደቀጠለ ነው። በአፋር ሰመራ ከተማ በተለይም ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች በቋሚነት ለማገዝ በተጀመረ የምግብ ዋስትና ስራ ተጠቃሚ መሆናቸውን ነዋሪዎች ተናግረዋል። ተመስገን ሽፈራው ዝርዝሩን ይዞታል። በሀገር ደረጃ ዝቅተኛ ገቢ ያላቸውን ነዋሪዎች ኑሮ ለመደጎም የተጀመረው የምግብ ዋስትና መርሃ ግብር የታለመለትን ያክል ባይሆንም ውጤት ማሳየቱ መጀመሩ ይነሳል። በአፋር ክልል ሰመራ ከተማ የሚገኙና በዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎችን ተጠቃሚ ለማድረግ የተጀመረው የከተማው የምግብ ዋስትና ወይም የሴፍትኔት መርሃ ግብርም ከተነሳበት ዓላማ አኳያ የተሻለ አፈጻጸም እንዳለው የከተማው ስራ እድል ፈጠራና ምግብ ዋስትና ቢሮ ይገልጻል። እንደነ አቶ አሊ መሐመድ አይነት ከዚህ ቀደም ስራ ያልነበራቸው ዜጎችም በምግብ ዋስትና መርሃ ግብሩ በተሻለ መልኩ መስራት እንደቻሉ ይናገራሉ። ከሚያገኙት ገቢ በላይም የሚሰሩት ስራ ከተማው ላይ በሚያመጣው ለውጥ እንደሚደሰቱ ያስረዳሉ። አሁን እየሰራንበት ባለው ነገር በጣም ደስተኛ ነኝ። ይህንን ብቻ አይደለም የምንሰራው፣ ከዚህ አትክልት ከምንንከባከበው ውጪ በከተማ ጽዳት ላይም እንሰራለን። ከስራው ከማገኘው ገቢ በላይም በከተማው ላይ በማያውጽ ውበት ደስተኛ ነኝ። ስራውን ስንጀምር ከ1400 ብር በላይ ይከፍሉን ነበር። አሁን ወጪው እየቀነሰ መጥቷል። ቢሆንም ግን የተሻለ ኑሯችንን መደጎሚያ ሆኖናል። ከዛ ላይም ደግሞ እንቆጥባለን። የሴፍትኔት መርሃ ግብሩ የሰዎቹ ኑሮ ከመደጎም ባለፈ የስራ ባህላቸውን እንዲያዳብሩ እንዲሁም ቁጠባን እንዲለማመዱ አድርጓል የሚሉት የሰመራ ከተማ የስራ ፈጠራና ምግብ ዋስትና ቢሮ ኃላፊ አቶ አሊ ሀሰን በሁለት የተለያዩ ዘርፎች ላይ ነዋሪዎችን በማደራጀት እየተሰራ ባለው የሴፍትኔት መርሃ ግብር ከ1500 በላይ ዜጎችን ተጠቃሚ ማድረግ ተችሏል ይላሉ። በዚህ በሴፍትኔት ደረጃ ሊሰሩ የሚችሉ 5 ዘርፎች አሉ የተመረጡ። ከነዚህ ከ5ቱ ግን እኛ 2ቱ ላይ ነው በዚህ በ2011 እየሰራ ነው ያለ ነው። የአረንጓዴ ልማቱ አለ አንደኛ፣ ሁለተኛ ደግሞ የደረቅ ቆሻሻ አጠቃላይ ከተማን የማስዋብ ሁኔታ ስራዎች 2ቱ ላይ ነው ትኩረት ሰጥተን እየሰራ ነው ያለ። ተጠቃሚዎቹን ካየን 569 አባወራ፣ በአባወራ ደረጃ 569 ነው። በተጠቃሚ ደረጃ 1500 ውስጥ ባሉት አባላት ልካየን 1500 ነው። ከዛ ውስጥ ከ1500 260 ቀጥታ ተረጂ፣ 1240 የፐብሊክ ወርክ ወይም ምግብ ለስራ ወይም ሰርቶ የሚጠቀሙ ናቸው። በዚህ ስራ ላይ የተሳተፉ ዜጎች ኑሮ በቋሚነት ለመለወጥ የስራ መሪ እቅድ እንዲያዘጋጁ መደረጉንና ባስገቡት እቅድ መሰረትም የስራ ማስኬጃ ብር በብድር መልኩ እንደሚያገኙ፣ ይህም ኑሯቸውን በቋሚነት ለመምራት እንደሚያግዛቸው ነው ኃላፊው የሚናገሩት። በተጠቃሚዎቹ ደረጃ አንደኛ ቢያንስ ገቢ አግኝተዋል፣ ሁለተኛ ባገኙት ገቢ የዚህ የቁጠበ ባህላቸው እንዲያድግ አድርጓል፣ ሶስተኛ የስራ ባህላቸውም እንዲያድግ የሆነበት ሁኔታዎች አሉ ማለት ነው። አጠቃላይ በሰዎቹ ደረጃ እንደ ከተማ ደግሞ ከሴፍትኔት ማለት ነው የነዛሁን ሴፍትኔት ስራ ላይ ስናይ በአረንጓዴ ልማቱ ላይ እንደምታዩት አሁን ከተማውን ከማስዋብና አረንጓዴ ከማድረግ አኳያ ትልቅ የራሱ ሚና ተጫውቷል። የሴፍትኔት ስራው በተለይም ለከተማው ውበትና ንጽህና የራሱ ሚናን እንደሚጫወት፣ ይህንን ለማስቀጠልም እንደሚሰራ ተነስቷል። ስራው ታሳቢ አድርጎ የተጀመረበትን በዝቅተኛ ደረጃ ያሉ የህብረተሰብ ክፍል ነዋሪዎችን ተጠቃሚነት ባረጋገጠ መልኩ ቢተገበር የበለጠ ጥቅም በሁለቱም በኩል ላሉ ወገኖች ይሆናል ተብሎም ይታሰባል። ለኢቲቪ ዜና ተመስገን ሽፈራው፣ አፋር ሰመራ። ተመልካቾቻችን፣ ከውጭ የዜና ምንጭ ወዳገኘናቸው ዘገባዎቻችን አልፈናል። የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ ለኮሮና በሽታ የተጋለጡ ሀገራት ስርጭቱን ለመከላከል እያደረጉ ያሉትን ጥረት እያገዘ መሆኑን አስታወቀ። በአፍሪካ ለኮሮና ቫይረስ በመጋለጥ የመጀመሪያ ረድፍ ላይ የተቀመጠችው ግብጽ ስትሆን በሀገሪቱ በበሽታ የተጋለጡ ቢያንስ 59 ሰዎች መኖራቸው ተረጋግጧል።
ከአፍሪካም ከግማሽ በላይ የቫይረሱ ተጠቂዎች በግብጽ ነው የሚገኙት። የሲዲሲ ምክትል ዳይሬክተር ዶክተር አህመድ ኦግዌል በመከላከሉ ላይ ድጋፍ እየተሰጠ ያለው በተለያዩ ደረጃዎች መሆኑንም ነው ያነሱት። Currently we are working with the countries at 3 different አሁን ላይ ከሀገራት ጋር በሶስት የተለያዩ ደረጃዎች ላይ ነው በትብብር እየሰራን ያለ ነው። የመጀመሪያው ችግሩን ለመቆጣጠር አቅምን መገንባት ሲሆን፣ ይህም ወደ ሀገር ውስጥ በሚገቡት ላይ ክትትል ማድረግ ነው። ለዚህም የሚሆነውን እውቀትና ሌሎች ግብዓቶች ለማሟላት ከሁሉም የአፍሪካ ሀገራት ጋር በትብብር እየሰራን ነው። ሁለተኛው የላብራቶሪ ምርመራን ይመለከታል። መጀመሪያ ላይ ሁለት ላብራቶሪ ብቻ ነበረን በአህጉሪቱ። አሁን ላይ 43 ሀገራት ይህን ማድረግ ይችላሉ። በያዝነው ወር መጨረሻ ሁሉም 55 አባል ሀገራት እንዲኖራቸው ይደረጋል። ሶስተኛው አጠቃላይ ዝግጅነት ነው። ከግብጽ በተጨማሪ በአልጄሪያ፣ ቡርኪና ፋሶ፣ ደቡብ አፍሪካ፣ ሴኔጋል፣ ቱኒዚያ፣ ቶጎ፣ ካሜሮን፣ ናይጄሪያ እና ሞሮኮም ችግሩ ታይቷል። ሀገራት የመከላከል ስራውን በሚፈለገው መልኩ እንዳይወጡ ግብዓትን ጨምሮ የተለያዩ ክፍተቶች እንዳሉም ነው ዶክተር አህመድ ኦግዌሌ ተናገሩት። engaging with health workers so that they are able to protect themselves as አንዱ ችግር ለመከላከሉ በቂ የሆነ ግብዓት አለመኖር ነው። ሀገራት የመከላከል ስራውን በሚፈለገው መልኩ እንዳይወጡ ያደርጋቸዋል። ለዚህ ነው እኛ ድጋፍ እየሰጠን ያለነው። ችግሩ ወደ ከፋ ሁኔታ እንዳያመራም እገዛው የበኩሉን አስተዋጽኦ ይኖረዋል። በኮሮና ቫይረስ ላይ የተከፈተውን ዘመቻ ቻይና በድል እንደምትወጣው ፕሬዝዳንት ሺ ጂንፒንግ ተናገሩ። ፕሬዝዳንት ጂንፒንግ በውሃን ከተማ ሁቤ ግዛት በመገኘት የጤና ባለሙያዎችን አበረታተዋል። ከነዋሪዎች ጋርም በተገኘ ውጤትና በቀጣይ እርምጃዎች ዙሪያ ተወያይቷል። የጤና ባለሙያዎች ሚና ለውጤቱ መገኘት ፋይዳው ትልቅ ነው ያሉት ፕሬዝዳንት ጂንፒንግ ወረርሽኙን በተባበረ ክንድ ማሸነፍ እንደሚቻል ቻይና ያለፈችበት ጉዞም ያመላክታል ብለዋል። ማህበረሰቡ ከመንግስት ጋር በመተባበር ያከናወናቸው ተግባራትን የፓርቲው ማዕከላዊ ኮሚቴ እንደሚያደንቅም አስረድተዋል። አሁን ላይ በቻይና አዲስ በቫይረሱ የሚያዙ ሰዎች ቁጥር የቀነሰ ሲሆን በተለይም በሁቤ ግዛት ለሰባት ሳምንት የዘለቀ የእንቅስቃሴ ገደብ መጣሉም ስርጭቱን ለመቆጣጠር እንዳገዘ መናገሩን ሲጂቲኤን ዘግቧል። ጣሊያን ደግሞ በኮሮና ቫይረስ የተነሳ የጉዞ እገዳ ያስቀመጠች ሲሆን ስብሰባዎቹንም ከልክላለች። በሀገሪቱ ለቫይረሱ የተጋለጡት ሰዎች ከ1250 በላይ ሲሆን የሟቾች ቁጥርም ከ631 በላይ ሆኗል። በሶማሊያ በጸጥታና ደህንነት ዘርፍ እየተከናወነ ያለው ዝግጅት በመልካም ሁኔታ ላይ እንደሚገኝ በሀገሪቱ የተሰማራ የተባበሩት መንግስታት ድርጅት ተልእኮ አስታወቀ። በአሚሶም ከተባበሩት መንግስታት ድርጅትና ከአውሮፓ ህብረት የተውጣጣ ልዑክ በጸጥታና ደህንነት ዘርፍ እየተከናወነ ያለውን ዝግጅት ገምግሟል። ሰለሞን ገዳ። በጆሃር ፖሊስ አካዳሚ ስልጠናቸውን የተከታተሉ የሚገኙ እጩ የፖሊስ አባላት ቁጥር 200 ነው። የፖሊስ አባላቱ በቅርቡ እንደሚመረቁ ይፋ ያደረገው በሶማሊያ አፍሪካ ህብረት ተልዕኮ አሚሶም በሂርሸበሌ ግዛት ህግና ስርዓትን ለማጠናከር አጋዥ እንደሚሆኑም ይፋ አድርጓል። ከሶማሊያ ፖሊስ ኃይል ጋር በመተባበር ስልጠና መስጠት፣ መደገፍ፣ ማማከርና ዓለም አቀፍ የፖሊስ ደረጃ መሰረት አድርጎ አቅም መገንባት አሚሶም ካሉት ኃላፊነቶች ውስጥ አንዱ ነው። በአሚሶም የፖሊስ ተልዕኮ የሂርሸበሌ ክልል ምክትል ኮሚሽነር ያዩ ሞላው እጩ ፖሊሶቹ በቅርቡ ለግዳጅ እንደሚሰማሩ ተቆሟል። የአሚሶም ተልኮ ስኬታማ እንዲሆን እንደ ሂርሸበሌ ያሉ የሀገሪቱ ክልሎች ከፍተኛ ድጋፍ እያበረከቱለት መሆኑንም ተናግረዋል። Currently we are having 200 recruits who are supposed to be graduating anytime soon. 200 ፖሊሶች በቅርቡ የሚመረቁ ናቸው። በዝግጅነታቸው ላይ ምንም ጥርጥር የለኝም። ለክልሉ አስተዳደር ከፍተኛ ምስጋና አለን። የክልሉን ፖሊስ ጨምሮ ሁሉም ለአሚሶም ተልእኮ ስኬት ከፍተኛ ድጋፍ አላቸው። We are thankful to the Hirshabelle state leadership, the Hirshabelle state police leadership as well for supporting AMISOM in achieving our mandate. አሚሶም ሶማሊያን በተቀመጠው እቅድ መሰረት ለቆ ሲወጣ የሀገሪቱ የጸጥታና ደህንነት ኃይል ምን ያህል አቅምና ዝግጁነት አለው የሚለው አሁን ላይ የተገመገመ ነው። ከአሚሶም ከተባበሩት መንግስታት ድርጅትና ከአውሮፓ ህብረት ተልዕኮ የተወጣጣ ልዑክ በሂርሸበሌ ክልል እየተካሄደ ያለውን የፖሊስ ስልጠና ተመልክቷል። በክልሉና በፌዴራል መንግስት እየተከናወኑ ያሉ ተግባራትን በተመለከተም ገለጻ ተደርጎላቸዋል። በሶማሊያ የሀገር ውስጥ ደህንነት ሚኒስቴር ከፍተኛ የፖሊስ አማካሪ የሆኑት አደን ዩሱፍ በክልሉ የፖሊስ ኃይሉን የማደራጀት እና የማብቃት ተግባር ተጠናክሮ እንደሚቀጥል ለልዑኩ አረጋግጠዋል። We expect soon to be in Hirshabelle State House 600 police officers
that should be over 18 በሁሉ አውራጃና መንደሮች በቅርቡ 600 ፖሊሶች ይሰማራሉ 200 ተጨማሪ የፖሊስ አባላትን እንመለምላለን በዚህም ቁጥሩን ወደ 800 ከፍ እናደርጋለን 200 which comprise the total number of state police 800 police officers የተባበሩት መንግስታት ድርጅት የሶማሊያ ተልእኮ የፖሊስ ኮሚሽነር ከዲጃ ማሂሎ በጸጥታው ዘርፍ የተከናወኑ ያሉ ዝግጅቶች በመልካም ሁኔታ ላይ እንደሚገኙ መታዘባቸውን ጠቁመዋል። We are very much impressed. በተመለከተው ነገር ተደመናል። ሰልጣኞቹ ብቁ ናቸው። በማህበረሰቡ ውስጥ ገብተው ፖለቲካዊ ግዳጃቸውን ለመወጣትም ዝግጁ ናቸው። አሚሶን ፐብሊክ ኢንፎርሜሽን ድረገጽ ያገኘነው መረጃ እንደሚያመለክተው አሚሶን በቀጣዮቹ 2 አመታት ያቺን ሀገር ለቆ ለመውጣት ዝግጅት ላይ ነው። ተመልካቾቻችን የአየር ዘገባችን በእንተከታተ